አብዛኛው የህብረተሰባችን ክፍል ከቤቱ በሰላም አውለኝ ብሎ ጉዞ ሊያደርግ ሻንጣውን ሸክፎ ይወጣል። ይሁንና ታዲያ በጉዞ ታሪክ ውስጥ በዘዋሪውና በተሳፋሪው መካከል የተለያዩ ችግሮች እንዲሁም መልካም አጋጣሚዎች ይፈጠራሉ። ታዲያ እኔም የተገኘሁት በሐዋሳ ከተማ ውስጥ ባለው መናኸሪያ ግቢ ውስጥ ነውና በመናኸሪያ ግቢ ውስጥ የተለያዩ ጉዳዮችን ታዝቤያለሁ። በዚህ መናኸሪያ ግቢ ውስጥ ሲገቡ በቀዳሚነት እጆን ሳይታጠቡ መግባት እንደማይቻልም ጭምር ተመለከቱ። እዚህ ግቢ ውስጥ ዘዋሪውም አለ ተሳፋሪዎችም አሉ። በዘዋሪውና በተሳፋሪዎች መካከል ምንድን ነው እምነታቸው ካሉኝ፣ ልክ እንደ እኔ ሻንጣውን ሸክፎ የወጣው ከፈጣሪ በታች እምነቱን የሚጥለው ያደርሰኛል ባለው አሽከርካሪው ላይ ነው። መልካም መንገድን ለተጓዦች እመኛለሁ። የደቡብ ቴሌቪዥን የትራፊክ ፕሮግራማችን ነው። እኔም ይህንኑ እመለከታለሁ። ምልከታዬ ታዲያ እስከ መኪና ውስጥ ድረስ ገብቼ ምን አይነት ጥንቃቄ ይደረጋል የሚለውን ማየት ነው። እጅጋየሁ እንደሻው ከካሜራ ባለሙያ ሞኒካ አለማየሁ ጋር አብሬያችሁ ቆይታ አደርጋለሁ። ከዘዋሪው መንገደኛ ፕሮግራማችን ጋር መልካም ቆይታ ይሆንላችሁ። አምስት ደቂቃ ምናምን ልዩነት ቢኖረው ነው። እኔ እዚህ ውስጥ መንገድ ላይ አይደለም ውስጥ ያለ ሰው ደንገጫቅጮ ጉዳት እንዲደርስበት አልፈልግም። ዘዋሪው ኃላፊነቱ ብዙ ነው። ምናልባትም ሰዎችን በጥንቃቄ ከቦታ ቦታ ማጓጓዝ ብቻ አይደለም፣ ልክ እንደ ሌሎቹ የአምራች ዘርፎች የሀገሪቷን ኢኮኖሚ የተሸከመ ነው። እንዴት ብሉ ደግሞ 95 በመቶ የሀገሪቱ የወጪና ገቢ ምርት በየብስ የሚጓጓዝ በመሆኑ ይሄው ዘዋሪ ይህንን ኃላፊነት ይወጣል። 90 በመቶ የሰዎች እንቅስቃሴም በየብስ በመሆኑ ይህም ተግባር የዘዋሪው ነው። ታዲያ ያለ ዘዋሪው ህይወት እንዴት ከባድ ነች? ሾፌር የአንድ አገር የጀርባ አጥንት ነው። ሾፌር ከሌለ አገር የለም። በቃ ቤት ህንፃ የሚሰራው በሾፌር ነው። አስፋልት የሚሰራው በሾፌር ነው። ይሄ ልብስ የምንለብሰው ልብስ የሚመጣው በሾፌር ነው። ግን ለሾፌር የሚሰጠው ቦታ በጣም አናሳ ነው። ተሳፋሪው የሚሆን ህብረተሰቡ የሚሆን የመንግስት ባለስልጣን የሚሆን ለሾፌር የሚሰጠው ቦታ በጣም ዝቅተኛ ነው። ግን ራሱን ሰውቶ ለይት ተቀን የሚሰራ ሹፌር ነው። አገርን እያንቀሳቀሰ ያለ ሹፌር ነው። እና ለሹፌርም መንግስት አንድ ትኩረት ሊያደርግ ይገባል። አንድ እሱ። ሌላው የመንግስት አሁን እኮ እኔ በብዛትም የመንግስት ችግር ነው። ለምን መንጃ ፈቃድን መንግስት አስተምሮ ቢሰጥ ይሄ አደጋ አይደርስም። አሽከርካሪዎች ለሀገር ያላቸው ሚና ቀላል ባይሆንም በእነሱ ችግር ምክንያት የሚደርሰው የትራፊክ አደጋ ደግሞ አሳሳቢ ነው። በሀገራችን 85.9 በመቶ የሚሆነው የትራፊክ አደጋ በአሽከርካሪዎች ስህተት ምክንያት እንደሚደርስ የኢትዮጵያ ፕሬስ ድርጅት ባለፈው ዓመት ሐምሌ ወር ላይ ያስነበበው ጽሑፍ ያስረዳል። ያው አንዳንዴ ከሹፌርም ሊሆን ይችላል። ያው በብዛት ከሹፌር ነው እና ያው ትግስት ማጣት እንደዚህ አይነት እና ተረጋግቶ እንተና ለማለት ነው። በብዛት አደጋ ሹፍርና እንደ ቀልድ ነው የሚታየው፣ ግን በምድር ላይ ካሉት ከባድ ስራዎች ሹፍርና ነው። ምክንያቱም የሰው ህይወት ነው ተይዘው የሚከደው። እኔ ሰው ህይወት ይዤ እየሄድኩኝ እማስበው ሌላ ከሆነ እውቀቱ ከሌለኝ ያን ህዝብ ነው የምጨርሰው። ጥይት አንድ ሰው ነው የሚገለው፣ አንድ መኪና ግን 60 ሰው ይገላል። ለወታደር ከሚሰጠው ስልጠና ይልቅ ለሹፌር የሚሰጠው ስልጠና ብቃት ሊኖረው ይገባል። ከዚህ የተነሳ ነው አደጋ የሚበዛው። አንድ ሁለቱ ደግሞ ሁለታ የበሰለ ሹፌር አይደለም፣ ህፃናቶች ናቸው። እስከ 18 ዓመት ሲሞላ ነው ማሽከርከር የሚችለው።
በአሁን ጊዜ ግን 13 12 ዓመት ምርላ ቁመት አይቶ ነው የሚሰጡት። ቁመትም ብቻ አይደለም ገንዘብ አይቶ ነው የሚሰሩት። ማጣስ ነው ብዬ ማስበው ማለት ነው እንጂ ያው ነው እኮ ተፈጠንከም አልፈጠንከም ያው ያን ዲያምስ ለይካ ምናም ልዩነት ቢኖረው ነው። ስለዚህ ተረጋግተን እንትን ብንል ጥሩ ነው ላለው ያው ያሰብክበት ለመድረስ ተረጋጋ ኖር ምትደርሶ ላደርስ ትችላለስ ጮኩል ስለዚህ የእግረኛም ስተት አለ። እግረኛም አይጠነቀቅም። አሽከርካሪዎች ብዙ ጥንቃቄ ያረጉ አሽከርካሪዎችም ከፍጥነት በላይ ያሽከረከራሉ። መንገዶቻችን ደግሞ እንዳያያችሁ ናቸው። መንገዱ ብዙም የተስተካከለና ምቹ አይደለም። ያው አንተ ስትጠነቀቅ ሌላው ላይ ተጠነቀቅ ይችላል እና ያው ያንተ ብቻ መጠንቀቅ ደግሞ በቂ አይደለም። እስካሁን ያው እንደድሉ ነው እስካሁን አላጋጠመኝም አደጋ ያው እስካሁን አላጋጠመኝም። ምስጥሩ ያው ተረጋግተ መረጋጋት ነው ብዬ አስባለሁ ያው ከእግዚአብሔር ጋር አናያውስ። ካሽከርካሪው ስህተት በተጨማሪም የእግረኞች የመንገድ አጠቃቀም ችግር፣ የተሽከርካሪ የቴክኒክ ምርመራ መጓደል፣ የመንገድ ምቹ አለመሆንና ሌሎችም ለትራፊክ አደጋ ምክንያቶች ሲሆኑ የመንጃ ፈቃድ አሰጣጡ ላይ ደግሞ ተደጋጋሚ ትችቶች ሲሰነዘሩ ይደመጣል። በጥንቃቄ የሚነዳ ሹፌር ካለ የመንገዱ ችግር አይደለም፣ የጥንቃቄ ጉድለት ነው። በቃ እኛ ስንማር እስከ መካኒክነት ነው። ስለ ዲፈረንሻል ጥቅም እያስተማሩ፣ ስለ ካምቢዮ ጥቅም እያስተማሩ፣ ስለ መኪና አያያዝ፣ የመሪ ባላንስ፣ የፍሬን አያያዝ እያስተማሩ ነው። መኪና ገቢና ቁጭ ብሎ እያሽከረከርን አደባባይ ድልድይ፣ አሁን ድልድይ ላይ ደርበው የሚገባ ሹፌር ነው በብዛት ያለ። ድልድይ ላይ መኪና ደርበው አይገባም። በቃ ጠብቅ ያንተ ቀድመ ምትገባ ከሆነ አንተ አስቀድሜ ነው መግባት ያለብኝ። ግን መጥቶ ይገባል የሚሳደብ ስነ ምግባር የለም። በቃ በሀገራችን የማሽከርከር ስራ እስከ ቅርብ ጊዜ ድረስ በአብዛኛው በወንዶች የተያዘ የስራ ዘርፍ ሆኖ ቆይቷል። አሁን አሁን ሴቶችም ዘርፉን እየተቀላቀሉ ይገኛሉ። ታዲያ ለተጠያቂዎቹ ከወንዶችና ከሴቶች በማሽከርከር ጠንቃቃ ማን ነው የሚል ጥያቄን አንስተን ነበር። ሁሉም ሴቶች የሚል ምላሽ ሰጥተውናል። ምክንያታቸውስ? ያው ሴቶች ጠንቃቃ ናቸው ይባላል። ሴቶች በጣም ጠንቃቆች ነን። በጣም እንጠነቀቃለን። ያው ጠንቃቃም ነን በርግጥ። ግን ያው አደጋ ደግሞ ያው ሴትም ወንድም እንትን አይልም። ያው በብዛት ያው ሴቶች በብዛት እንደዛ እንላለን። በጣም ይጠነቀቃሉ ብዬ አስባለሁ ሴቶች ወንዶች ይልቅ። ሴቶች በጣም እንጠነቀቃለን። አንደኛ የቤተሰብ ኃላፊነትም አለብን። ሁለተኛ ደግሞ በእኛ የተነሳ ሌላ ነገር እንዲፈጠር አንፈልግም። እኔ እንደ ሴት እነሳይ ብዙ ኃላፊነት ሴቶች ብዙ ኃላፊነትን መሸከም ስለሚችሉ በስፒድም ሆነ ተረጋግቶ በመንዳት ከወንዶች ጋር ትንሽ ልዩነት አለ። እና ያው ተረጋግቶ ከመሄድ አንጻር ሴቶች የበለጠና የተሻለ የሹፍርና ሂደት ቢያከናውኑ ደስ ይለኛል። መኪና ሹፌር ፈሪ ነው ማለት ስለ ለመኪናው ጥንቃቄ ለሰውም ጥንቃቄ እየወሰደ ፈሪ ነው ማለት ያለበት እንጂ ደፍሮ ዝም ብሎ መዝለል አይሆንም። ይሄ የሚቆርጥ የሚፈነዳ ነው። መኪና የሚሰብር ነው። ሴቶች ያው ፍራትም ስላለ ይጠነቀቃሉ። እግዚአብሔር ይመስገን እስከዛሬ ምንም ያጋጠመኝ ነገር የለም። ሲቀጥል ደግሞ ምንም የጾታ ልዩነት የለውም እኮ ሹፍርና ላይ እኩልን በሚለው ነው እኔ ማስበው። ለወንድ ተተወጥራ አይደለም። ምንም ሴት ልጅ ምንም የሚያቀታት ነገር የለም። ለወንድ ተብሎ አልተቀመጠም ሹፍርና አይደል? አልተባለም። ግን በብዛት እናየው ወንዶች ናቸው እዛ ዘርፍ ላይ ተሰማሩ። ወንዶች ተጽዕኖ ስለሚያሳድሩብን ወጣትና ከጎልማሳ አሽከርካሪዎችም ለአደጋ ይበልጥ ተጋላጭ የሚሆኑት ወጣቶች እንደሆኑም ምላሻቸውን ሰጥተውናል።
ወጣቶች ነው ብዬ ነው ማስበው። የታወቀኩ ጉሮምሳ ያው ሞት ያለ አይመስለውም። ዝም ብሎ መሄድ ነው እና የሚመጣበት ነገር ያለ አይመስለውም ጉሮምሳ። እኔ ያው ያሳለፍ ነው ግን እኔ ያው ወሳኙ ያው የሰውየው ብስለት ወጣት ሽማግሌ የሚሉ አይደለም ተምሮ መንጃ ፍቃድ ሲያወጣ ያለው ብስለት ነው። ብዙ ኃላፊነት ስለሌለባቸው ለብዬ ለመግለጽ ቢከብደኝም በቃ ትልልቆቹ ሁሉም ብዙ ነገር አይተዋል። እኛ አፍሎች ግን ገና ስቴፕ ባይ ስቴፕ ነው ሁሉ ነገር እያወቁ ነው። አሽከርካሪነት ትልቅ የሞራል ግዴታና ሀገራዊ ኃላፊነት ያለበት ተግባር ነው። እናም ወንድም ሆነ ሴት ወጣትም ሆነ ጎልማሳ አሽከርካሪ በዚህ ኃላፊነት ልክ መንቀሳቀስ ይጠበቅበታል። ህጉን መጠበቅ፣ ከተሽከርካሪው ጋር በቋንቋቸው መግባባት ይህን ኃላፊነት ለመወጣት ያግዛል። መጠንቀቅ አለበት ብዬ ማስበው ነው። በቃ መኪና እንደሚገድል ማወቅ መቻል አለባቸው። መኪና ይገላል። ሰው ለከብት የሚሸሸውን ያህል ለመኪና አይሸሽም። እና ሰው ሰራሽ ነው መኪና። ዘሩ ብቻ ተጠብቀኛል ብሎ ሳይሆን ራሳቸውን ቢጠነቀቁ። መንገዱ ሁኔታ እያየው ነው መንዳዳ። ዝም ብዬ ዘልዬ አልገባም። አንደኛ ንብረት ነው ይሄ፣ የኔ ብቻ ወይ የባለቤት አይደለም፣ የመንግስት ንብረት ነው፣ የሀገር ንብረት ነው። ስለዚህ ንብረት ማሰብ አለብኝ። ከዛ ባለፈ ግን ትልቁ ጥንቃቄ ለሰው ይወጥ ነው። እኔ እዚህ ውስጥ መንገድ ላይ አይደለም ውስጥ ያለ ሰው ተንገጫቅጮ ጉዳት እንዲደርስበት አልፈልግም። ይህንንም አስቤ ነው መነዳው። ስራዬ ነው፣ በቃ ለእኔ ህይወቴ ነው፣ መኖሪያዬ ነው። ተጠንቅቄ ነው መነዳው። የእኔ ተሳፋሪዎች ለእኔ እንግዶቼ ናቸው፣ አከብራቸዋለሁ። አንድ ሰዓት ሁለት ሰዓት ቆይቶ የሚሄድ እንግዳን በስርዓት ማስተናገድ ነው። ሶሪ ረስቼን ይቅርታ። አዎ እንትን ፈራለሽ አላስኩም። ቦርሳዬን በአጋጣሚ ቢሮ አስቀምጨው ነበር የወጣሁት። አዎ ቦርሳ ይያለሽ? አቤት ወጥሩን የዛሬን ለተታገሰኝ አትችል አንቺ የህይወት ጉዳይ ነው። እባክህ ታገሰኝ። ጀመራ መረሰውት ልብስ በጣም ቸኩዬ ለስራ ስለወጣሁኝ ነው። ጀመራ ለጎል ነገር አይሽ ነው። እዛም አልፎ ደግሞ ማክሳ ለማድረጉ በራስሽ በህይወት ይችላል ነው ችግር የምፈጥረው። ስለዚህ እንደው የዛሬን ታልፈኛለህ እባክህ። በጣም ለስራ ስለቸኮልኩ ነው። ክብራትና ክብራን ተመልካቾቻችን፣ ልክ እንደኔ የትራፊክ ባለሙያዎችን በህግ በመተላለፍ የሚያስቸግሩ በርካቶች እንደሆኑ ይታመናል። ከዛም ባለፈ የመንጃ ፍቃድ ይዘሃል አልያዝክም ጥያቄም አንዱና ዋነኛው ነው። ቦርሳዬ ውስጥ እቼ መጣው፣ ቸኩላለሁ፣ በዋሌቴ ጣልኩት፣ ሌሎች ምክንያቶች ከማህበረሰባችን የሚደመጡ የሁልጊዜ ምክንያቶች ናቸው። ታዲያ ባልደረባዬ ተስፋዬ ታደሰ በጎፋ ዞን ሳውላ ከተማ ላይ እንዲሁ ህግ የሚተላለፉ አሽከርካሪዎችንና ተሳፋሪዎችን ተመልክቷቸዋል። ተከታትለን ተመልሰን እንገናኝ። በድጋሚ መልካም ቆይታ። ጉዟችንን ቀጥለናል። መነሻችን ሐዋሳ ከተማ ሲሆን መድረሻችን ጎፋ ዞን ሳውላ ከተማ ነው። ህገጥሰው ኮዲያውዲ ሚርመሰመሱት የሁለት እግር ሞተር ብስክሌት አሽከርካሪዎች ወቅቱን የዘነጉት ይመስላል። 3 4 እና 5 ሰዎች አሳፍረው በዚያ ላይ የጉዟቸው ፍጥነት አይጣል ነው። ያሳፈሩት ሰዎች ቁጥር ደግሞ ከተፈቀደው በላይ መሆኑ ሲገርመን፣ በተጨማሪነት ልክ እንደ መኪና እቃ ደርበው የሚጓዙም በሽ ናቸው። ጎፋ ዞን ሳውላ ከተማ መግቢያ የተመለከትነው የሶስት እግር ባጃጅ ታክሲ ትኩረታችንን ቢስበው የባሰ አታምጣ ያስብላል። በውስጡ ያሳፈራቸው ሰዎች ደግሞ
እንኳንስ የኮሮና ወረርሽኝ ገብቶ ቀድሞውኑ ታይቶም ተሰምቶም ያልነበረ ነው። አረ እንደውም ለማሰብም ይከብዳል። እነዚህ እምታያቸው በሙሉ ከዚህ ሶስት ግር ባጃጅ ታክሲ ይወረዱ ናቸው። ስንት እንደሆኑ ለንቁጥርና ያደል ነገርኝ ያውል ሁለት 3 4 5 6 7 8 9 ረዳቱ ጋር 10 ስለ 10 ናችሁ አይ አሁን ገባ ለወርድ ነው። ጎፋ ዞን ሳውላ ከተማ መግቢያ ላይ ዴምባ ጎፋ ወረዳ ሎጤ አነስተኛ መንደር ተብሎ የሚጠራበት አካባቢ ያየነው ህገወጥነት የተለመደ መሆኑን ከተሳፋሪ ደንበኞቻቸው ሁኔታ ያሳብቃል። ከሚኒባስ መኪናዎች ባልተናነሰ ይጫናል የሶስት እግር ባጃጅ ታክሲው። ተመልከቱት በዚያ ላይ የጫኑት ቃስ ቢሆን አረም ያሽከረክረውን አሽከርካሪም ተመልከቱልኝ ታዳጊ ጻን ነው እኮ እግዚኦ። ሹፌር ጋር 5 ነው። ስለ ኮሮና ወረርሽኝ ግንዛቤ ስለሌላቸው ነው እንዳይባል ይሄው ይሄኛውን አሽከርካሪ አድምጡልኝ። ኮሮና ነው እጃችንን በየጊዜው ለ20 ሰከንድ መታጠፍ እና በሳንታይዘር እጃችንን ያው እንግዲህ ሰውን ሰላም በመነልበት ጊዜ በሳንታይዘር እጃችንን መቀባት አለብን። እየሰራንም የማያውቁትም እያስተማረን ደግሞ ኮሮና ያለ ሰውም ሊኖርም ስለሚችል ከወንበር መጠን በታች ሁለት ሰው ብቻ የጫነን ነው የምንሰራው። ሌላኛውን ደግሞ ታዘቡልኝማ እዚያ አካባቢ ለምንድን ነው ህግ የማይከበረው? ትርፍም የጫናችሁ እኮ ነው። የህግ ጥሰቱ እንዳለ ሆኖ ግን ኮሮናውስ? ኮሮና የለም የለም። አዎ የት ሄዷል? የት ሄዷል? የለም የለም። ወናቲ አድዛማ ያለው አድዛም እናም ያለ እዚ አሁን ጎፋ የለም ጎፋ የለም የለም። በምን አወቀው አለመኖሩ? የለም ብሎ እና ግሬን ነው ሰዎቹ። ፎ ምን ይባላል? አረ የህግ ያለ ከማለት ውጪ ምን ይደረጋል? በጉፋ ዞን ሳውላ ከተማ መግቢያ 12 ኪሎ ሜትር ሲቀረው ሎጤ ተብሎ በሚጠራው አካባቢ በሁለት እና ሶስት ግር አሽከርካሪዎች ድርጊት ይያዘንን በሁኔታቸው እየተገረም በሳፋሪዎች ይያፈርን ትንሽ እንደተጓዝን እዚህ ደርሰናል። እሺ እሺ እዚህ ደግሞ ሌላ ጉዳ አለ። ያንድ መኪና አሽከርካሪና ረዳቱ ከህግ በላይ የመሆን ሌላኛው ተግባር ሌላኛው ገጽታ። እምቢ ብሎ ካቀበለ በላይ ሆኖ ህዝቡን ያለ ማክስ የጫናቸውን ሰዎችን አጠቃላይ አውርዶ ጨረሰ። አውርዶ ሲጨርስም ያሉትንም ገብቼ ሊስል ሁሉንም አወረደ። የረዳቱ ቆሞ ውረዱ እያለ አንተ ፈቃደኛ ሆነ ታስፈታለ ለህግ ትገዛለ? የለህግ መገዛቱን ቦታ አለው እንደ መሳውን እኮ እሷ በታሳይ መልከቱን አሳይታኝ ማለት ነው። አሳይታ በታሳይ ማለት ነው። እኔ ለህግ ታዛዥ ነኝ። ስለዚህ አሁን ያለ ጥፋት ነው መከሰስ በዚህ መንገድ ላይ ማለት ያለ መከሰስ በጣም ይከብደኛል። ሴት ትራፊክ ፖሊስ አባል ሳጅን የኔ ነሽን ሲያዋክቧት እኛ ደረስን። ከሷ ጋር አብሯት የጦር መሳሪያ ያዘ ትራፊክ ፖሊስ ይገኛል። ሆኖም እሱ ቢኖርም የለም ችግሩ ምንድነው? ችግር ጥፋት ሳይኖርን መመት እኔ አንድ ነገር ልንገር ላንቺ መታዘዝ ተታዘለ ግን ህዝቡ ማለት ነው ከኛ በላይ ነው። ልንገርልሽ ከማንም በላይ ነው ህዝቡ ነው መመራ ነው። ይህን ማወቅ አለብሽ። እኔ ደግሞ ህዝቡ 14 ሰው በከናን ሰው ማጭነው። አብሯት የነበረውና መሳሪያ ያዘው ትራፊክ ፖሊስ ድርጊቱን እያየ እንዳላየ ቢሆን ሳጅን የነሽ ግን ስሜቷ ገንፍሎ ችግሩ ምንድን ነው? ወደ ጸብ ሊያመራ ጥቂት ሰከንዶች የሚቀርም ይመስለው የጦፈው ጭቅጭቃቸው በእኛ እቦታው ድረስ መገኘት ያበረደው መስሏል ማለት ቢቻልም የሴት ትራፊክ ፖሊሷ ሳጅን የኔነሽ ስነልቦናዋና ህግን የማስከበር አካላዊ ጥንካሬዋ ግን ያስደንቃል። አብሯት ያለው አብሯት ባይኖርም ሹፌርና ረዳቱ ቢያዋክቧትም ወይ ፍንክች ማለቷ አቦ እንዳንቺ ያለውን ያብዛልን ያስብላል። በቅጽበት ግን አንድ የቅርብ አለቋ መጥቶ ጫናዋ ቀለለ። በደንብ ስማ እምሰራ እኮ ለራስ ነው ለኛ መሰለ እንዴ ህዝብን ምጭና እውነት ለህዝብ አዝነህ እኮ አይደለም ለራስ ለብር ስትል ነው። 14 ተዘበረታ አይባክ 14 ተጫነለ አረም 420 ብር በከረ ይለን በያንም ነው። በህግ አምላክ ቢልን ስማ
ለሁሉም ህግ አለው ቦታ አለው የለው ለሁሉም ቦታ አለው የለው አለ ቦታ አለው አጥፍተሃል ተርጋፍተህ ተባልካ ፈተ መጀመሪያ ህግ ያለ መጀመሪያ ህግ ያለ ማድረግ ነው እሷ ቆይ ህግ ነው ያዘችው እሷ ያዘችው ያባቷን ወይ የራሷን ህግ አይደለም አጠቃላይ ፌደራሉ ህግ ነው ያዘችው በፋድ ነው ያለው ፋድ ተከትቼ ነው ያለው አዎ በፋድ ነው ያለው ማለት አሁን ያን ይሄ መረጃ ለመስጠትም እንደዚህ አርጋል ብላ ብታስረዳኝ ችግር የለውም እኔ ሰጣለሁ ግን ያለ ጥፋት አልረዳም ብለኸኛል ያስረዳው አልረዳም ህዝቡን ያለ ማክስ ጭነሃል ሊቆጣጠር አላስገባም ብለህ ህዝቡን አወረድክ አጠቃላይ አታውርድ ብዬ እየለመንኩ አውርደ ሰዎችን ወደ ገበያ አስገባሃቸው ትርፍም ጭነሃል ግጥም አርገ ትርፍ ጭነሃል ሰሌዳው አሁንም አልተፈታም የነበረ ንትርካቸው ቀጥሎ ሌላ ፍላጎት ያለ ይመስላል ግን ሴት ነች ብላችሁ ከናቃችሁ ሼም ነው እነት ይደብረ አረ አይባ ከነግረ ባው ምንም የለም እኔ ያየው ትኖሪያታለሽ ይያለ ሰምቻለሁ ከሆነ በጆሬ አሁን ሰሌዳው ተፈታ የክስ ቻርጁ በሌላኛው ባልደረባ ሊጻፍ ተጀመረ ዛቻ የተከላከለበት ንትርክ በሳጅን የኔንሽ ላይ መወረዱ የበረደ ቢመስልም ቀዝቀዝ ካለበት ግን እንደገና ሞቅ ደመቃለ ፍሽካ ነፋው ያወረደ ነው ከዛ መጨረሻ ላይ እነን ጥሶ እስከዚህ መጣ መጥቶ አቋመ ይፍሽካ የነፈው የተከተየ እስከዚህ ሲመጣ አቋመና አጠቃላይ ያሉትን አታውር ይሄው እሱ አታውርዳቸው ያወጡትንም አስገባ ቢስ ለምን ሁሉንም አውጥቶ ሰዎችን ላከ ከዛ በኋላ ንቀቱ ይሄ ከምንም እኔ ሰዎች ማክስ ያላደረገ ሞልቷል ቆሞ የመጣ ብዙ ሰው አለ ገብቼ እና ያለው ሲል ግማሽ ታች አውርደሃል አሁን እነኝን ውስጥ አስገባ እነኝን ብቻ እስትልያቸው ሲል ማሰሩዶ እንዴ ነው እንደምታውት ነው በቃ ክርክሩ ሲያዙ ለክ ምንም እንዳላደረጉ ነው መኪናውን ሰድ እንዴ አትኖርም አይባልም ካጠፋ አጥፍታል ከተባለ ተርጋ ፈቶ ሰጥቶ እኛም እኮ ሰዎች ነን እናጠፋን ይችላልን ግን ለህግ ከታዘዘ በኋላ ምን ሆኛለው ምን አጠፋው ይሄን አጥፍታል ተብሎ አው እሺ ቅርታ አርግልኝ ካለ እኛ ህሊና ዳኝነት አለ መጀመሪያ በቅጣት አይደለም ሰውን እናሳምነው አጥፍቻለሁ ካለ ሁለተኛ እንዳይለምድህ ብለን እናስተምራለን ሁለተኛ ከደገመን እንከሰው ግን አስቀድሞ ጥፋቱን ለማወቅም አልቻለም ህግ የሚለውን ሲጀመር ማክበርም አልቻለም እንዲያነቱ ብዙ ተጽኖዎች ያጋጥሙናል ወደ ጎፋ ዞን ሳውላ ከተማ አምርተን ህገወጥነቱም ሆነ ስነ ምግባር የጎደላቸው አሽከርካሪዎች ስለመኖራቸው በዞኑ ፖሊስ መምሪያ የትራፊክ ፍሰት ቁጥጥር አስተባባሪ ተወካይን ጠይቀናል ችግሩ የገነገነው ዞኑ እንዳዲስ ተዋቅሮ ባለመደላደሉና የፈሰት ተቆጣጣሪዎች እጥረት ዋንኛ ምክንያት በመሆኑ ነው ብለዋል አው የትራፊክ የሰው ኃይል እጥረት የፖሊስ ዞኑም አዲስ ከመሆኑ ጋር ተያይዞ ከጋሞ ዞን ተነጥለን ወደዚህ ስንመጣ ጥቂት አባላትን አደራጅተን ነው ጀመርነው ወደ 30 ሰው ነው በዞኑ ውስጥ ያለው 30 ሰው ማለት አሁን ተወርዋሪ አለ የሆነ ነገር ችግር ሲፈጠር ጥርንም ሆምህድ ትራፊክ ኃይል እጥረት አሁን እንደ ዞን 35 ነው ከሰው ኃይሉ ጋር አይመጣጥም ችግሩ ይሄ ነው በቃ ከፍተኛ ችግር ያለው የበጀት እጥረት የሰው ኃይል እጥረት ሴት ትራፊክ ላይ ስላለው የሥራ ጫና ረዳት ኢንስፔክተሯ ወርቅነሽ በዛብ ይናገራሉ ሴቶች ላይ ጫና ይበዛል ሴቶች ላይ ጫና የምናረው ስራው ላይ ጠንካራ ናቸው እጅ አይሰጡም ለዛ ነው ቆራጥ ናቸው መንግስትን ይወግናሉ ለዛ ነው ሴቶች ላይ ጫና የምበዛው ሴት ሆና እንዴት እንደዚህ ታረጋለች በምን ነው ሴቶች ላይ ጫና የሚያደርጉት አሽከርካሪዎች ሴቶች ትራፊኮች አሁንም በጠንካራ ጎናቸው እንድቀጥሉ አጥፊ አሽከርካሪዎችን በማስተማር በመቅጣትም ብቻ ሳይሆን አዌርነስ በመስጠት ግንዛቤ እንዲወስዱ ብዙም አይደለም እኮ አልፎ አልፎ ነው እያንዳንዱ ነው አልፎ አልፎ አልገው ነው እንጂ ለእኛ አጋዥ መሆኑ አሉ አሁን ለምሳሌ አጋዥ መሆኑ አሉ ለምን እንደዚህ ታረጋለህ ሰልጅ ስለሆነች ነው ብሎ አጋዥ መሆኑ አሉ አሁን እነኛን ሳይሆን አጥፊ አሽከርካሪዎችን ቀጥተን ለሌላ ደግሞ እንዳይደገም የማስተማር ስራውን ግንዛቤ መስጠት ስራውን ከባለ ድርሻ አካላት ጋር ከመንገድ ትራንስፖርት ጋር ሆነን ለመስራት ነው ለመሆኑ ስንት አይነት አሽከርካሪዎች አሉ ስል
ረዳት ኢንስፔክተሯን ለጠየኩት ጥያቄም ጋጠወጥ አሽከርካሪዎች አሉ፣ የሚሳደቡ ለመምታት የሚሞክሩ አሉ፣ ግብግብ አለ፣ አልፈታም ይላል፣ ፈታለሁ ይላል። ህጉን አውቆ አምኖ ፈቶ አይሰጡም። ፈቶ ብሰጥ ግብግቡም አይኖርም፣ ከሌላው ጋር የስራ ጫናውም አይኖርም። ቆይ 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 ኢንስፔክተር፣ እዚህ አካባቢ 10 ሰው የሚጭኑ 3 እግር ባጃጅ ታክሲ አሽከርካሪዎች መኖሩን ያምናሉ? እኔ ይሄንን አላምንም። ለምን ለምን 10 ቀጥቶ ከ10 በላይ የሚጭኑ ይችላሉ። ከእይታው ውጭ ሆኖ ነው። አሁን ለምሳሌ ከተማ ክልል ላይ ባገኝ ማለት ነው 3 እግር በፍጹም ከ2 በላይ ጭኖ አያውቅ። ከከተማ ውጭ ነው። ከከተማ ውጭ ከፖሊስ ተደብቆ ከአጋዥ ኃይሎች ተደብቆ ከነሱ እይታው ውጭ ሆኖ ነው። በጎፋ ዞን መግቢያና መውጫ ባሉት አካባቢዎች የሚገኙ 2 እግር ሞተር፣ 3 እግር ባጃጅና 4 እግር አይሱዙ ቅጥቅጥ ተሽከርካሪ ሾፌሮች በአብዛኛው ህገ ወጥ ናቸው። እኛ እንደታዘብነው ቁጥጥሩም ደካማ ነው። የአሽከርካሪነት የሙያ ስነ ምግባር የጎደላቸው መኖራቸው ሳያንስ በጉዟችን ወቅት 3 እና 4 ሰው ያሳፈሩ የ2 እግር ሞተር አሽከርካሪዎችና ተሳፋሪ ደንበኞቻቸው ስለ ኮሮና ወረርሽኝ ያላቸው መጠነኛ ግንዛቤ የተሰወረ ይመስላል። እኔም ጠየኳቸው፣ ለመሆኑ ለምንድን ነው ለ3 የምታሳፍሩት? ኢትዮጵያ ድህነት አሁን ለቅሶ መጣን አይደል? ለ2 ካልመጣን እኔ በሌላ ሞተር ከየት ላግኝ? አስብ እንግዲህ። ኧረ እባክህ ኮሮናውስ? ማንም ይቻላል ተባለ። ማስክ ያላደረጉ ሌሎች ተመሳሳይ ተጓዦች ሲመጡ ምስል የሚይዘው ካሜራችንን ቢያዩ የደበቁትን ማስክ መልሰው አጠለቁት። በጉዟችን ምንም የማያውቁ ጨቅላ ሕፃናትም ነበሩ። በመጨረሻም ወቅቱ የኮሮና ወረርሽኝ ጊዜ ነውና እነዚያ በዙት ብዬ የሕግ ጥሰታቸው ቢያንገበግበኝ እናንተ ሕጉን መጣሳችሁ ይቀመጥና ኮሮናውስ ብላቸው። ኮሮና የኛ ጋር የለም። የት ነው ያለው? ይሄ ሰላማ ነው። የት ነው ያለው? አዲስ አበባ ላይ ነው። ዋሳ ላይ እንጂ እዚህ የለም። ፎ የአሽከርካሪነት ስነ ምግባር ግን ከወዴት አለ? ክብራን ተመልካቾቻችን፣ በትራፊክ በተሰኘው ፕሮግራማችን 2 ያህል መሰናዶች ወደ እናንተ አደረስን። ባልደረባዬ ተስፋዬ ታደሰም በጎፋ ዞን ሳውላ ከተማ ላይ የተመለከተው ነገር እጃችንን ባፋችን የሚያስጭነንና አግራሞት የሚፈጥር ነው። በጣም ነው የሚገርመው። ሁላችንም ለራሳችን ደህንነት የምንለመንበት ሰጣ ገባ ውስጥ የምንገባበት ነው። በጣም ጥንቃቄ ልናደርግ የሚገባም ጭምር እንደሆነ የሚያሳይ ነው። አንድ ቀሪ መሰናዶ አለን። ያንንም መሰናዶ ባልደረባችን ስንታየው አስራት በጉራጌ ዞን ወልቂጤ ከተማ ላይ አሰናድቶታል። የጥንቃቄ መልእክት ነው። ታዲያ አብረናችሁ ቆይታ አድርገናል። ፕሮግራሙን እያስተዋወቅኩኝ እጅጋየሁ እንደሻው ከካሜራ ባለሙያዋ ሞኒካ አለማየሁ ጋር አብረናችሁ ነበርን። በሳምንት በሌላ መሰናዶ እስከምንገናኝ ድረስ ውሏችሁ የተሳካ እንዲሆን እንመኛለን። ጤና ይስጥልን። ለማበረሰው መልእክት ማስተላልፈው ህግ አስከባሪን ብቻ መጠበቅ የለብንም። የሚሰጡ መልእክቶች የሚተላለፉ መልእክቶች ተግባራዊ እናድርግ። ግራችንን እንያዝ። በዜብራ እንሻገር። ትርፍ አንጫን። ያው ከአሽከርካሪዎች የማስተላልፈው መልእክት ትርፍ መጫን እንደሌለባቸው፣ ለእግረኛ ቅድሚያ መስጠት እንዳለባቸው፣ በአደገኛ ፍጥነት ማሽከርከር እንደሌለባቸው፣ ለሰው ፍጡር ቅድሚያ መስጠት እንዳለብን በዚህ አጋጣሚ መልእክት ነስተልፍ። ሁሉም ባለበት ሙያ በተመደበበት ሙያ ለምሳሌ እኛ ጋር አባሎች የፖሊስ ወንጀል መከላከል አባሎች ጎን ያው እንደምታየው ያግዙናል፣ እገዛ ይደረጋል። ሁሉም በተመደበበት ሙያው ግዴታው እንዲወጣ መልእክት አስተላልፋለሁ። በተለይ ደግሞ የሃይማኖት መሪ ሆኜ ሳስብ ይሄ ነገር ኤችአይቪን በብዙ መልኩ አስተምረናል። በብዙ መልኩ ተጠርተን እንደ መንግስትም ብዙ ነገሮችን ሰርተናል። በዚህ ነገር ላይ ግን ከመንግስት ጋር እኔ አብሬ የሰራሁበት አጋጣሚ እኔ 10 ወይንም ወደ 20ዎች እየተጠጋሁ ነው እዚህ መስጊድ ላይ ማገልገል ላይ ያለው የሰራሁበት አጋጣሚ የለም። ከዚህ የምትረዳው ምንድነው? ከባለቤቱ ከዋናው ጋር ክፍተት እንዳለ የሚያሳይ ነገር ነው። ስለዚህ ይሄ ክፍተት ተሸፍኖ ወይንም ደግሞ ታልፎ
አሁን ባልናቸው በሌሎች አሁን ወረርሽኞች በሌሎች የሰው ልጆች እየቀጠፉ ካሉ ነገሮች ላይ አብረን እንደምንሰራው ትኩረት ተሰጥቷቸው ከሰራን ይሄ ነገር ቢያንስ ቀድም እንዳልኩት ማጥፋት እንኳን ባይቻል መቀነስ ይቻላል። መልክቴ ምንድነው የሚሆነው እንግዲህ አሽከርካሪዎች እነዚህ ህገወጥ በህገወጥ መንገድ ለማግኘት የሚያደርጉት እነዚህ ስልጣና ፍቃዶችን በሚያደርጉት ጥረት ማህበረሰባቸውን ወገናቸውን ማሰብ ይኖርባቸዋል። ምክንያቱም አደጋ ሲያደርሱ ዛሬ እነሱ ቤተሰባቸው እናት አባታቸው ላይ ወንድመታቸው ላይ ስላላደረሱት ያ ነገር ነገ በእነሱ ቤተሰብ ላይ አይደርስም ብለው ማሰብ የለባቸውም። ምክንያቱም የነሱ ወንድሞች የነሱ እህቶች ናቸው ወጥተው አስፋልት ላይ የሚንቀሳቀሱት መንገድ ዳር ላይ የሚታዩት። ስለዚህ የሚደርሰው ንብረት ጉዳት የሚደርሰው የህይወት መጥፋት እነዛ ነገሮችን ሁሉ በማሰብ በህጋዊ መንገድ ፍቃዳቸውን አውጥተው መመሪያዎችን ተከትለው እንደዚሁም ደግሞ በስነ ልቦናና በባህሪያቸው ታንጸው በህጋዊ መንገድ ይህን ፍቃድ እንዲያገኙና ከመንገድ ላይ ደህንነት ላይ ደግሞ ከነዚህ ከትራፊኮች ጋር ሊሆን ይችላል እነሱም እነዚህ ነገሮችን ተቆጣጥረው መንግስትም በሚገባ የማያዳግም እርምጃ እንዲወስድም በዚህ አጋጣሚ መልእክቴን ላስተላልፍ እወዳለሁ። ስለዚህ ይሄ በዚህ መልክ ተረተን ያንን ነገር የሆን ህጎች ዝም ብሎ አይደለም የሚወጡት ለሀገር ታሳቢ ተደርገው ለግለሰብ ታሳቢ ተደርገው በብዙ ነገር ነው የነዛ ህጎች ተጨንቀው ተጠብቆ ህጋዊ አካል ያወጣቸው እነዛ ህጎች ሊተገበሩ ይገባል ነው። በመጀመሪያ ህዝቡ ደግሞ የሚጠበቅበት ሁሉም ድርሻ አለው። እነዛ ብቻ ይቀርፋል በዛ መልክ ብቻ ይቀርፋል ማለት አይደለም። እያንዳንዱ ሰው የራሱ የሆነ ድርሻ ሲወጣ ነው የሁሉ ትብብር ነው ችግሮቹ መቅረፍ የሚቻለው። ህዝቡ የራሱ የሚጠበቅበት ድርሻ አለ ከሃይማኖት አባቶች የሚጠበቅባቸው አለ ግን ዋናውና ያንበሳው ድርሻ የሚወስደው ህጋዊ የህጉ አካል ነው ተግባራዊ ማድረግ አለበት ህጉን በትክክል ተግባራዊ ማድረግ አለባቸው። ከመንጃ ፈቃድ ሰጪው እስከ ምንድነው ትራፊኩ ድረስ ያለው እስከ ፖሊሶች እስከ ድረስ ያለውን ያ ተጠናክሮ መቀጠል አለበት ባይ ነው። ከዚህ አንጻር የሃይማኖት አባቶች የራሳቸው የሆነ ሚና አላቸው ድርሻ አላቸው። በሌላ መልኩ ደግሞ የመንጃ ፈቃድ የሚሰጡ አካላት የራሳቸው የሆነ ድርሻ አላቸው። ሌሎች ሚዲያዎች የራሳቸው የሆነ ድርሻ አላቸው። ሁላቸውም ድርሻቸውን በአግባቡ ከተወጡ ይሄ ነገር ማስቀረት እንኳን ባይቻል መቀነስ ይቻላል። ይሄ ምንም ማያጠራጥር ነገር ነው። ማህበረሰቡ ዝም ብሎ የተለምዶ ያደረገው ነው ይሄ ትራፊክ ደህንነት ማስጠንቀቂያ መልእክቶች ማለት ነው። ስለዚህ ግራቸውን ይዘው እንዲጓዙ በማቋረጫ ዜብራዎች እንዲጠቀሙ እንደዚሁም ደግሞ በሚንቀሳቀሱበት ወይም በሚሻገሩበት ጊዜ ግራና ቀኛቸውን በደንብ ማስተዋል ይኖርባቸዋል። ምክንያቱም እንደዚህ እንደነገርኩ እነዚህ ህገወጥ እንትኖች ይኖራሉ ወይ ብቁ ያልሆኑ አሽከርካሪ ሊኖር ይችላል። ስለዚህ በሚያቆርጡበት ጊዜ ድንገት መጥቶ ጠልፏቸው ለቤተሰብ ምዳ ለነሱም ያካል ጉዳትና የማይሽር ጠባሳ ከመጥልባቸው በጥንቃቄ ቢጓዙና አሽከርካሪውም ተሽከርካሪውም በትግስት ነገሮች እንዲያሳልፍ አስተላልፋለሁ። ይሄ አደጋ ከምን አንጻር ነው የሚደርሰው የሚለው ነገር ላይ መነሻ ለማድረግ በኔ ተመክሮ በኔ እይታ ያየሁት ነገር አለ። እኔ መንጃ ፈቃድ አውጥቻለሁ እና ሳይ ጀምዛ መንጃ ፈቃድ አካባቢ ላይ ያየሁት ክፍተቶች አሉ። እዛ ጋር መስተካከል ያለበት ነገር አለ እና መንጃ ፈቃዶቹ ህግና ህግን ተግባራዊ ያደረጉና ሂደቱን የተጠበቀ መንጃ ፈቃድ ሁሉም አሽከርካሪ ሊያገኝ ይገባል አንዱ ማለት ነው። የመኪና የቴክኒክ ችግር ሊሆን ይችላል ያን የሾፌር ችግር ሊሆን ይችላል። አብዛኛው ግን እኔ ምገነዘበው አሁን እማየው ነገር ላይ አሁን በትክክል ቢሰላ መንጃ ፈቃድ ካለውና ከሌለው ቢጠና የሌለው ሰው ነው ይበልጥ ይሄ ክፍተት ነው። ወይንም ደግሞ መንጃ ፈቃድ ያገኙ ሰዎች ደግሞ በትክክል ያገኙበት መስመር ቢጠና ራሱ ህግን ተከትሎ አይደለም ይሄ መታረም አለበት እውነት ለህዝብ የሚታሰብ ከሆነ ማለት ነው ለሀገር የሚታሰብ ከሆነ። ስለዚህ ይሄ በትክክል መስተካከል አለበት እና እሱ ዘመዴ ነው እየተባለ በሆነ መልኩ የሚስተካከለህ ነገር ህይወቱን ለመቅጠፍ ነው ያመቻቸለት ያለው ማለት ነው። አብዛኛው ህዝባችን ያይጣን ያለ ነው በመኪና አደጋ ነው። ለዚህ ደግሞ ብዙ መንስኤ ነው ያለው የስነ ምግባር ችግር አለ ያሽከርካሪ የመንገድ ጥራት ችግር አለ የመንገድ የመልክት ችግሮች አሉ በከፍተኛ በላይ ማሽከርከር አለ። ይሄ ደግሞ በየመንገዱ እየለቃቀሙ ለመሄድ የመኪኖቹ ፍጥነት ነው። በዛ ላይ ደግሞ በጥራት ትምርት የመስጠት ችግር አለ እንጃ ፈቃዱ ላይ ማለት ነው። ስለዚህ አብዛኛው ድርሻ የመንግስት ድርሻ ነው
አንዳንድ አዳዲስ መኪኖች ወደ አካባቢ በሚመጡ ጊዜ የመንገዱን ባህሪ ያውቁ። ስለዚህ የመንገድ ምልክት የማድረግ የመንግስት ሚና ነው። ጥራት ያለው ትምህርት አግኝቶ ሰው ብቁ ሆኖ መንጃ ፈቃድ እንዲያገኝ ከማድረግ አንጻር በኪራይ ብዙ ችግር የሚታማ ነው። ስለዚህ አብዛኛው ችግር የመንግስት ነው። መንግስት ግን ብቻውን መስራት አይችልም እንዳልኩትም። ስለዚህ ሲስተም ዘርግቶ ከህብረተሰቡ ጋር እየመከረ የሚሄድበት ሁኔታ ማዘጋጀት አለበት። አንዱ የትራንስፖርት ዘርፍ የስራ እድልን ፈጠና ነው። ብዙ ወጣቶች ወደዛ ነው የሚገቡበት፣ ግን ደግሞ ብዙ ወጣቶችን ህዝብም እያጣንበት ያለ ዘርፍ ነው እና ከዛ አንጻር ጥንቃቄ ይሻል። ስለዚህ ህብረተሰቡ ለዚህ መተባበር አለበት። የመንግስት አካሉም ሲሪየስሊ ይህን ተግባር በባለቤትነት እየመራ መሄድ ላይ ተጠናክሮ መቀጠል አለበት። የህግ አስከባሪ በአጠቃላይ በመንግስት አሰራር ላይ በተቀመጡ ዲሲፕሊኖች ላይ ሙያ ኃላፊነታቸውን መወጣት አለባቸው። ዋናው ባለቤት እነሱ ናቸው። ስለዚህ እሱ ጋር ያለው ሰንሰለት ከተበጠሰ በእርግጠኝነት አብዛኛውን ችግር ይቀንሳል የሚል ነው እምነታቸው።